ፓርት ዋንን ከአንደኛ እስከ ስምንተኛ ጥያቄ ሰርተን ነበር። ፓርት ቱ ከዘጠነኛ ጥያቄ ጀምረን እንሰራለን። ዘጠነኛ ጥያቄ ምንድን ነው የሚለው? ፕሩቭ ዛት ዜር ኢዝ ኤግዚስት ሪል ነምበር ቢትዊን ሄኒ ቱ ሪል ነምበር ነው የሚለን። ይህን ለመስራት መጀመሪያ ምን እናደርጋለን? ሌት ሁለት ነምበሮች እንውሰድ። ሁለት ነምበር ስለተባለ ሁለቱን ነምበር ኤ እና ቢ እንበላቸው። ያ ሁለት ነምበር ከተሰጠን እዚህ መሀል ሁለት ማንኛውም ሪል ነምበር መሀላቸው ቁጥሮች አሉ ማለት ነው፣ ቁጥረን የማንጨርሳቸው። ስለዚህ ኤ ኮማ ቢ አድርገን እንደዚህ እንውሰድ ሁለቱን ነምበር ማለት ነው። ስለዚህ አንደኛው ከአንደኛው መብለጥ አለበት ግዴታ ማለት ነው። ሁለት ቁጥር ከወሰድን አንዱ ትልቅ አንዱ ትንሽ፣ ወይ ደግሞ እኩል ነው ሊሆኑ የሚችሉት። ስለዚህ የተለያዩ ለቁጥር ስለወሰድን እኩል ሊሆኑ አይችልም። ስለዚህ ምንድን ነው ሊሆኑ የሚችሉት? አንዱ ከአንዱ ይበልጣል። ለምሳሌ ኤ ትልቁ ነው ብንል ኤ ግሬተር ዛን ቢ ነው ማለት ነው። ስለዚህ ይሄ ማለት ምን ይሆናል ማለት ነው? ኤ ትልቅ ከሆነ ኤ ኢዝ ግሬተር ዛን ቢ ነው ማለት ነው። ይሄ ማለት ደግሞ እንደገና ኤ ትልቅ ከሆነ ኤ ማይነስ ቢ ግሬተር ዛን ምንድን ነው የሚሆነው? ዜሮ ነው። ምክንያቱም ትልቅ ስለሆነ ኤ ማለት ይበልጣል ማለት ነው። ከዛን ምን እናደርጋለን? ይህንን በሁለት ብናበዛው ማለት ነው ምን ይሆናል? በሁለት ስናበዛው ይሄኛው ኤ ማይነስ ቢ ታይምስ ቱ ማለት ነው። ይህም ግሬተር ዛን ዜሮ ነው የሚሆነው። ትልቅ ይሄ ከኤ ላይ ቢ ቀንሰን እና ከኤ ላይ ቢን ቀንሰን በሁለት ከምናበዛው የትኛው ይበልጣል? ሁለት ሲባዛ ኤ ማይነስ ቢ በግልጽ እንደምናየው ይበልጣል ማለት ነው። ግሬተር ዘን ከዚህኛው ይበልጣል ማለት ነው። ስለዚህ ከኤ ማይነስ ቢ ይበልጣል ማለት ነው። ማ ቱ ታይምስ ኤ ማይነስ ቢ ማለት ነው። ይሄ ሁለቱም ግሬተር ዘን ዜሮ ናቸው። ሶ ይሄ ምን ይሆናል ማለት ነው? ቱ ኤ ማይነስ ቢ ግሬተር ዛን እዚህ ጋር ቱ ቢ ነው። ይቺ ቢ ወደ ውስጥም ታበዛለች። ግሬተር ዛን ኤ ማይነስ ቢ ማለት ነው። ግሬተር ዛን ዜሮ እናደርገዋለን። ዜን ይህንን ሁሉንም ለሁለት ብናካፍለው ምን ይሆናል? ኤ ማይነስ ቢ ግሬተር ዛን ኤ ማይነስ ቢ ፕላስ ቱ ግሬተር ዛን ዜሮ ማለት ነው እንለዋለን። ይህ ቦት ሳይድ ሁለቱም ላይ ቢቢ ብንጨምርበት ደግሞ ምን ይሆናል? ኤ ግሬተር ዛን ኤ ማይነስ ቢ ኦቨር ቱ ፕላስ ቢ ስናደርግ ማይነስ ቢ ኦቨር ቱ ፕላስ ቢ ብናደርግበት እዚህ ላይ ምንድን ነው የሚሆነው? ማይነስ ቢ ፕላስ ቱ ቢ ይሆናል። ይህ ምን ይመጣል? ቢ ኦቨር ቱ ማለት ነው። ስለዚህ ምን ይሆናል ማለት ነው? ኤ ፕላስ ቢ ኦቨር ቱ ግሬተር ዛን ዜሮ ማለት ነው። ስለዚህ ይህንን ምን ማለት እንችላለን? ዜሮ ሌዛን ኤ ፕላስ ቢን የሆነ ሌላ ፊደል ወስደን ሌት ብለን መውሰድ እንችላለን። ነገር ግን እንደዚሁም ብናደርገው ምንም ችግር የለውም። ስለዚህ ዜሮ ሌዛን ኤ ፕላስ ቢ ኦቨር ቱ ሌዛን ኤ ማለት ነው። ስለዚህ እንደዚህ ስናደርግ እዚህ ዜሮ እና እዚህ መሀል የሆነ ቁጥር እንዳለ እዚህ ጋር ቢ አድርገናል። እቺ ቢ ነች፣ ይቅርታ፣ እቺ ቢ ነች። ቢ ሌዛን ኤ ፕላስ ቢ፣ ምክንያቱም ለምንድን ነው እዚህ ጋር ፕላስ ቢ ስላደረግ ነው ሁሉም ላይ ማለት ነው። ስለዚህ አረጋገጠን ማለት ነው። ይሄ አረጋገጠ፣ ምክንያቱም ሁለት ቁጥር መሀል ለምሳሌ ኤ እና ቢ መሀል ለምሳሌ ሁለት እና ስንት መሀል ብንል ሁለት እና ስድስት መሀል ያሉ ቁጥሮችን ዘርዝሩ ብንባል ምንድን ነው የምናደርገው? ሁለት ሲደመር ስድስት ሲካፈል ለሁለት ነው የምናደርገው። ይሄ አራት ይሆናል ማለት ነው። ሌሎችም እየደመርን ለሁለት እያካፈልን መሄድ እንችላለን ማለት ነው። ስለዚህ በዚህ መልኩ ፕሩፍ ማድረግ እንችላለን። ዘጠነኛው በዚህ መልኩ ማየት እንችላለን። ወደ
አስረኛ ጥያቄ ይሄ አስረኛው ደግሞ ይሄ በቀላሉ ፕሩቭ ማድረግ እንችላለን። ኤ ኦቨር ቢ እንደ ሲ ኦቨር ዲ እነዚህ ሪል ነምበሮች ና ራሽናል ነምበሮች ናቸው። ይሄ ይሄናውን ብናበዛው ምንድን ነው የሚመጣው? ኤ ኦቨር ቢ ታይምስ ሲ ኦቨር ዲ ነው የሚመጣው። ይሄ ኤ ታይምስ ሲ እንዲቀጥታ ማብዛት እንችላለን። ስለዚህ ኤሲ ኦቨር ቢዲ ይሆናል ማለት ነው። ስለዚህ ቺ ኤሲ ያው ስና ቁጥር ቢሆን ስናበዛው የሆነ ሌላ ቁጥር ነው የሚሰጠን። ለምሳሌ ኤ ታይምስ ሲ ኤም የሚሰጠን ቢሆን ቢ ታይምስ ዲ ደግሞ ኤን ሊሰጠን ይችላል። ስለዚህ ኤኒ ነምበር ኤም ኦቨር ኤን ኢን ዘ ፎርም ኦፍ ኤም ኦቨር ኤን ከተጻፈ ራሽናል ነምበር ነው ብለናል አይደለ? ወይም ደግሞ ኢን ዘ ፎርም ኦፍ ኤ ኦቨር ቢ ከተጻፈ ማለት ነው። ይሄ ፊደሉ የፈለገውን ቁጥር ሊሆን ይችላል፣ ፊደል መቀየር እንችላለን። ስለዚህ ራሽናል መሆኑን በዚህ መልኩ ማረጋገጥ እንችላለን ማለት ነው። ወደ 11ኛ ጥያቄ እንሄዳለን። 11ኛ ጥያቄ ፋይንድ ዘ አብሶሉት ቫልዩ ኦፍ ዘ ፎሎዊንግ ነው የሚለን። ከኤ ላይ የተሰጠን ይሄ ነው። ምንድን ነው የሚለው? መጀመሪያ አብሶሉት ቫልዩ ማለት ምን ማለት ነው? አብሶሉት ቫልዩ ኦፍ ኤክስ ከተሰጠን ምንድን ነው የምናደርገው? ኢፍ ኤክስ ነው የሚወጣው። አብሶሉት ቫልዩ ኦፍ ኤክስ ኤክስ ነው የሚወጣው ኢፍ ኤክስ ግሬተር ዛን ኦር ኢኳል ቱ ምን ከሆነ? ዜሮ ከሆነ ማለት ነው። ኔጌቲቭ ኤክስ ሆኖ ደግሞ የሚወጣው ኢፍ ኤክስ ሌዛን ዜሮ ከሆነ ማለት ነው። ስለዚህ የኤክስ ቫልዩ አሁን ኔጌቲቭ ስሪ ቢሆን ለምሳሌ ሲወጣ ኔጌቲቭ ስሪ ታይምስ እዚህ ጋር ኔጌቲቭ አለች ራሷ ማለት ነው። ስለዚህ ኔጌቲቭ ሲባዝ ኔጌቲቭ ፖዘቲቭ ይሆናል ማለት ነው። ለዛ ነው እዚህ ጋር ይቺ ኔጌቲቭ ኔጌቲቭ ከሆነ የኤክስ ቫልዩ እዚህ ጋር ኤክስ ሌዛን ዜሮ ከሆነ በኔጌቲቭ አዙት ይላል ያንን ቁጥር። ስለዚህ ፖዘቲቭ ሆኖ ይመጣል ማለት ነው። ስለዚህ እንደዚህ ስናደርግ ማንኛውም ቁጥር አብሶሉት ቫልዩ ውስጥ ከገባ ፖዘቲቭ ሆኖ ነው የሚወጣው ብለን መናገር እንችላለን። ስለዚህ ኤ ላይ ያለውን ስናይ ኔጌቲቭ የተሰጠን ቁጥር እዚህ ጋር ይሄ ሙሉ ነው፣ ሁሉም ሪፒቲንግ ነው ከአንድ በስተቀር ማለት ነው። ማስተካከያ አድርጉበት። እዚህ ጋር አንድ ብቻ ነች የማደጋግም፣ ሶሪ ኦኬ። ዋናው ችግር የለውም ቢደጋግም ባይደጋግምም፣ እኛ እነዚህ አራት አንድ ስምንት ናቸው የሚደጋግሙ ብለን ብንሄድ ይሄ ምንድነው የሚሆነው? ኔጌቲቭ 10.1418 የሚደግሞ ይሄ ነው ብለናል፣ ይደጋግማል። ስለዚህ ኔጌቲቭ ነው። ምንድን ነው የኤክስ ቫሉ ሌዛን ዜሮ ነው ማለት ነው። የኤክስ ቫሉ ሌዛን ዜሮ ማለት ምን ማለት? ኔጌቲቭ ቁጥሮች ናቸው ከዜሮ የሚያንሱት። ስለዚህ በኔጌቲቭ እዚህ ጋር እናበዛዋለን ብለናል። ስለዚህ በኔጌቲቭ ስናበዛ ፖዘ ኔጌቲቭ ነበር፣ ኔጌቲቭ ታይምስ ኔጌቲቭ ፖዘቲቭ ሲወጣ ምን ይሆናል ማለት ነው? 10.1418 ይሆናል። 18 ሪፒት ያደርጋል። ስለዚህ እንዲሆነው ይወጣል ማለት ነው። ወደ ቢ ላይ ስንሄድ ቢ ላይ የተሰጠንንም እዚህ ጋር ስኩዌርት ኦፍ ኪዩብሩት ኦፍ ቱ ማለት ኦልሞስት 1.something ነው የሚመጣው አይደለ? ስለዚህ ምን ብለን ነበረ? ይሄ 1 የሆነ ቁጥር ሲቀነስ 2 ብናደርግ ያው ኔጌቲቭ እንደሚመጣ እናውቃለን ማለት ነው። ምክንያቱም ይሄ ኪዩብሩት ኦፍ 6 ማለት ሲወጣ 1 የሆነ ቁጥር ነው የሚሆነው፣ ሁለት አይሞላም ማለት ነው። ስለዚህ ሁለት ከማይሞላ ቁጥር ላይ ሁለት ከቀነስን ኔጌቲቭ ነው የሚመጣው። ስለዚህ ይሄ ቁጥር አብሶሉት ቫልዩ ሲገባ ኪዩብሩት ኦፍ 6 ማይነስ 2 አብሶሉት ቫልዩ ሲገባ እዚህ ውስጥ የሚመጣው ቁጥር ሌዛን ዜሮ እንደሚሆን እርግጠኛ ነን። ስለዚህ በኔጌቲቭ ማብዛት አለብን ማለት ነው። ስለዚህ ኔጌቲቭ ኢንቱ ኪዩብሩት ኦፍ 3 ኪዩብሩት ኦፍ 6 ሶሪ ኪዩብሩት ኦፍ 6 ማይነስ 2 ይሆናል ማለት ነው። ይሄ ምን ይሆናል ማለት ነው? ኔጌቲቭ ኪዩብሩት ኦፍ 6 ማይነስ ፕላስ ይሆናል ማለት ነው። ኔጌቲቭ ኔጌቲቭ ፖዚቲቭ፣ ይሄ ማለት ምን ይሆናል? 2 ማይነስ ኪዩብሩት ኦፍ 6 ይሆናል ማለት ነው። ስለዚህ ለቢ መልሳችን
በዚህ መልኩ መስራት እንችላለን ማለት ነው። ወደ c ላይ ስንሄድ c ላይ ተሰጠን ደግሞ a over b ነው። a over b ተሰጥቶን ይሄንን አብሶሉት ቫልዩ ውስጥ ነው እናስገባው። ነገር ግን እዚህ ጋር የa ቫልዩ greater than or equal to 0 ነው። የb ደግሞ less than 0 ነው። ስለዚህ greater than 0 ማለት ምን ማለት ነው? ፖዚቲቭ ነው ማለት ነው። a b ደግሞ ኔጌቲቭ ነው። ስለዚህ ፖዚቲቭ ቁጥር ሲካፈል ለኔጌቲቭ ስናደርገው ኔጌቲቭ a over b ነው የሚሆነው ማለት ነው። ስለዚህ እዚህ ጋር ኔጌቲቭ ነው ማለት ነው የሚሆነው የነበረው። ስለዚህ ኔጌቲቭ ቁጥር ነው ማለት ነው a over b የሚመጣው። ስለዚህ እዚህ ውስጥ ያለው ኔጌቲቭ ከሆነ ምንድነው የሚሆነው ማለት ነው? ሲወጣ በኔጌቲቭ አብዝብሎ ነው። ስለዚህ ኔጌቲቭ a over b ነው የምናደርገው ማለት ነው። ስለዚህ ሲንም በዚህ መልኩ መስራት ትችላላችሁ። ወደ እዚህ ጋር ይሄኛው እንዳምታታችሁ ምንድነው እዚህ ጋር a over b ነው ያለው። ለድጋምላችሁ ይሄ ነው ሲን a over b ነው ያለው። እዚህ ጋር እዚህ ውስጥ ያለው a ፖዚቲቭ ነው b ደግሞ ኔጌቲቭ ነው። ስለዚህ እዚህ ውስጥ ያለው ቁጥር ኔጌቲቭ ነበር ማለት ነው። ስለዚህ ኔጌቲቭ ኢንቱ እዚህ ውስጥ ያለው ነበር ፖዚቲቭ ኔጌቲቭ a over b ነው ማለት ነው። ስለዚህ በኔጌቲቭ ስናበዛው ያው እዚህ ውስጥ ያለው ቁጥር ስንት እንደሆነ አናውቅም። ስለዚህ በኔጌቲቭ ግን ማብዛት አለብን ማለት ነው። ምክንያቱም ሌዛ 0 ስለሆነ ነው። ስለዚህ ይሄ ቁጥር ኔጌቲቭ ከሆነ በኔጌቲቭ ስናበዛው ያው ፖዚቲቭ እንደሚመጣ እናውቃለን ማለት ነው። ወደ 12ኛ ጥያቄ እናልፋለን። እሺ 12ኛ give the equivalent expression containing fractional component for each of the following ነው የሚለው 12ኛ ጥያቄ። ስለዚህ ይሄንን ስንጽፍ ጀነራሊ ከዚህ በፊት ራዲካል ውስጥ ያለን ቁጥር ወደ ኤክስፖነንት ስንቀይር ፎርሙላችን ምንድነው? ለምሳሌ የተሰጠን ቁጥር እዚህ ጋር n ይሄ ኢንዴክስ ይባላል ብለናል። ይሄ ደግሞ ራዲካንድ ይባላል x እንበለው። ይሄንን ወደ ፍራክሽን ለመቀየር ምንድነው የምናደርገው? x ዘ ፓወር ኦፍ 1 ኦቨር n ነው የምናደርገው ማለት ነው። አያችኋል እቺን ኢንዴክስ አምጥተን እዚህ ራዲካንዱ ላይ ዘ ፓወር ኦፍ 1 ኦቨር n አደረግን ማለት ነው። ስለዚህ ይሄን ከያዝን ይሄኛው ቀላል ነው ማለት ነው። እዚህ ጋር ይሄ ምን ይባላል ብለናል? ራዲካል ይባላል። እዚህ ጋር የሚጻፈው ቁጥር n ደግሞ ኢንዴክስ ይባላል። እዚህ ጋር ደግሞ ያለው ራዲካንድ ነው የሚባለው። ነገር ግን እዚህ ጋር ምንም ካልተጻፈበት ብቻውን ከተቀመጠ እዚህ ጋር ምንም ቁጥር ከሌለ ማለት ነው ስኩዌር ነው ወይ ደግሞ ስኩዌር ሩት ውስጥ ነው ያለው 2 ነች ማለት ነው እዚህ ያለችው። ስለዚህ ዲፎልቱ 2 ነው ማለት ነው። ስለዚህ a ላይ ለተሰጠን ስንሰራ አሁን እዚህ ጋር ያለው 2 ነው ማለት ነው። ስለዚህ ስኩዌር ሩት ውስጥ ነው ማለት ነው። ስለዚህ n አችን አሁን 2 ነው ማለት ነው። ስለዚህ 14 the power of 1 over 2 ነው ማለት ነው። ስለዚህ n በዚህ መልኩ መስራት ይችላልላችሁ 14 the power of 1 over 2 ማለት ነው። b ላይ የተሰጠን ስናይ ራዲካንዳችን x plus y ነው the power of አሁንም እዚህ ጋር እናችን 2 ነው ማለት ነው። ምንም አልተጻፈም ኢንዴክሱ። ስለዚህ n 2 ነው ማለት ነው። ስለዚህ x plus y the power of 1 over 2 ማለት ነው። እዚህ ጋር እናችን 5 ነው ኢንዴክሳችን 5 ነው ራዲካንዳችን 7 ነው። ስለዚህ 7 the power of 1 over 5 ማለት ነው። ዲ ላይ የተሰጠን ደግሞ ራዲካንዳችን 5 over 6 ነው የተሰጠን 5 over 6 the power of 1 over 3 ማለት ነው። ስለዚህ 12ኛን በዚህ መልኩ መስራት ይችላልላችሁ። ወደ 13ኛ ጥያቄ እንሄዳለን። 13ኛ describe the following number as fraction with rational denominators። ይሄ ደግሞ ምንድነው ዶሚኔተሩን ራሽናላይዝ አድርጉ ነው። ይሄንንም አብረን እንሰራለን። ስለዚህ a ላይ ያለውን ራሽናላይዝ ለማድረግ ኔጌቲቭ 2 ኦቨር ስኩዌር ሩት ኦፍ 5 ነው የተሰጠን። ይሄንን ኢራሽናል እንደሆነ ምን ማለት ነው? ራሽናላይዝ ዶሚኔተር ማለት ዶሚኔተር እና ኖሚኔተር ማለት ምን ማለት ነው? a ኦቨር b ቢሰጠን
ይሄ ኖሚኔተር ነው ከላይ ያለው ከስር ያለው ደግሞ ዶኖሚኔተር ነው ይሄ አሁን ስኩዌር ሩት ኦፍ 5 ዶኖሚኔተሩ ምንድነው ኢራሽናል ስለዚህ ራሽናል አርጉት ነው የሚለን ማለት ነው ዶኖሚኔተሩን ራሽናል አርጉት ስለዚህ ራሽናል እንዲሆን ይሄ ደግሞ ምን መሆን አለበት ከስኩዌር ሩት መውጣት አለበት ከስኩዌር ሩት እንዲወጣ በምን ማብዛት አለበት በስኩዌር ሩት ኦፍ 5 ስለዚህ የሰረኛውን ካበዛን ደግሞ የላኛውንም ማብዛት አለበት የቁጥር ለውጥ እንዳያመጣ ማለት ስለዚህ ስኩዌር ሩት ኦፍ 5 ታይምስ ስኩዌር ሩት ኦፍ 5 እናደርጋለን ይሄ ማለት ኔጌቲቭ 2 ታይምስ ስኩዌር ሩት ኦፍ 5 ኔጌቲቭ 2 ስኩዌር ሩት ኦፍ 5 ይሆናል ማለት ነው ስለዚህ ኦቨር ስኩዌር ሩት ኦፍ 5 ታይምስ ስኩዌር ሩት ኦፍ 5 ስኩዌር ሩት ኦፍ 25 ስኩዌር ሩት ኦፍ 25 ማለት 5 ነው ያያችሁ ዶኖሚኔተሩ ምን ሆነ ማለት ነው ራሽናል ሆነ ማለት ነው ስለዚህ መጀመሪያ ኢራሽናል የነበረው ነው ዶኖሚኔተር ወይ ደግሞ ካሰር ያለው ኢራሽናል ነበር ራሽናላይዝ አደረገ ራሽናል አደረገ ነው ማለት ነው ስለዚህ ለዛ ነው ራሽናላይዝ ዘ ዶኖሚኔተር ምን ነው ማለት ነው ስለዚህ ኤን በዚህ መልኩ መስራት ይችላል ቢ 4 ኦቨር 3 ማይነስ ስኩዌር ሩት ኦፍ 2 ስንል ደግሞ ኤንን ራሽናል ለማድረግ እቺ ስኩዌር ሩት ኦፍ 2 መጥፋት አለባት እቺ እንድትጠፋ ደግሞ ይሄንን በስንት ነው ማብዛት ያለብን ከዚህ በፊት እንዳልነው ሁሉ ሁለቱንም እዚህ ጋር ማይነስ ከነበረ ሁለቱ መሃል እዚህ ጋር ፕላስ እናደርጋለን ስኩዌር ሩት ኦፍ 2 ኦቨር 3 ፕላስ ስኩዌር ሩት ኦፍ 2 ይሆናል ማለት ነው ስለዚህ ኤ ምን ይሆናል ማለት ነው 4 ኢንቱ 3 ፕላስ ስኩዌር ሩት ኦፍ 2 ኦቨር እዚህ ጋር 3 ሲባዛ 3 9 ሲቀነስ ስኩዌር ሩት ኦፍ 2 ታይምስ ስኩዌር ሩት ኦፍ 2 ስኩዌር ሩት ኦፍ 2 ማይነስ ስኩዌር ሩት ኦፍ 2 ስኩዌር ሩት ኦፍ 4 ስኩዌር ሩት ኦፍ 4 ከስኩዌር ሩት ሲወጣ 2 ይሆናል ማለት ነው ስለዚህ ምን ይሆናል ማለት ነው 4 ኢንቱ 3 ፕላስ ስኩዌር ሩት ኦፍ 2 ኦቨር ስናል ወደ ዲ ላይ ስንሄድ ዲ ላይ ተሰጠን መጀመሪያ ጥያቄውን እንጻፈው 1 ኦቨር ስኩዌር ሩት ኦፍ 2 ፕላስ ስኩዌር ሩት ኦፍ 5 ነው 3 ሳይሆን 5 ነው ሲገኝ ምንም 3 ስኩዌር ሩት ኦፍ 5 ማለት ነው ፕላስ 1 ይሆናል እዚህ ጋር ቀጥታ መስራት ይችላልላችሁ ግን ሌት ብለን ብንሰራ ደግሞ ቀለል ይላል ትንሽ ሌት ስኩዌር ሩት ኦፍ x is equal to ስኩዌር ሩት ኦፍ 2 ፕላስ ስኩዌር ሩት ኦፍ 3 ባለው ማለት ነው እዚህ ጋር ስለዚህ ምን ማለት ይችላልው ማለት ነው 1 ኦቨር ይቺን ሌት አልኳት አይደለ ስለዚህ ስኩዌር ሩት ኦፍ x ብያለሁ ስለዚህ ስኩዌር ሩት ኦፍ x + 1 እናደርጋለን ስለዚህ ራሽናል እንዲሆን ምን ማድረግ አለብን ቦት ሳይድ ከላይም ኖሚኔተሩንም ዶኖሚኔተሩን በስኩዌር ሩት ኦፍ x - 1 በስኩዌር ሩት ኦፍ x - 1 ዶኖሚኔተሩንም ኖሚኔተሩንም እናበዛዋለን ማለት ነው ይሄንን ስናበዛ ምን ይሆናል የላኛው በ ዋን ስለሆነ እናበዛው ራሱን ቁጥሩ ነው የሚሆነው ስለዚህ ምን ይሆናል ስኩዌር ሩት ኦፍ 5 ስኩዌር ሩት ኦፍ x ስኩዌር ሩት ኦፍ x እዚህ ጋር ስኩዌር ሩት ኦፍ x - 1 ኦቨር ይሄኛው ደግሞ ይሄ ማለት ስኩዌር ሩት ኦፍ x ታይምስ ስኩዌር ሩት ኦፍ x - 1 እንበለው ይሄኛው ማለት ደግሞ ምን ማለት ነው እዚ ስኩዌር ሩት ኦፍ x ማለት ይሄን ነው ብለናል ስለዚህ እንወስደዋለን ስኩዌር ሩት ኦፍ 2 ፕላስ ስኩዌር ሩት ኦፍ 3 ማይነስ 1 ማለት ነው ኦቨር ይሄኛው ስኩዌር ሩት ኦፍ x ማለት ይሄ ነው አሁንም ስኩዌር ሩት ኦፍ x ማለት ይሄ ነው ስለዚህ ምን ይሆናል ማለት ነው ቀጥታ ሰብስቲቱት እናድርገው ስኩዌር ሩት ኦፍ 2 ፕላስ ስኩዌር ሩት ኦፍ 3 ታይምስ ስኩዌር ሩት ኦፍ 2 ፕላስ ስኩዌር ሩት ኦፍ 3 ነው ስለዚህ እንደዛ ከምናደርግ ዘ ሆል ስኩዌር ማድረግ ይችላልው ማለት ነው ስለዚህ ማይነስ 1 እንለዋለን ይሄን ካረግን በኋላ ምን እናደርጋለን ይሄ ስኩዌር ሩት ኦፍ 2
plus square root of 3 the whole square ማለት ምን ማለት ነው? square root of 2 plus square root of 3 the whole square ማለት ከማ ጋር እኩል ነው? ከዚህ በፊት ከምናውቀው a plus b the whole square ከምንለው ጋር ተመሳሳይ ነው አይደል? ስለዚህ ይሄ ማለት ደግሞ ምን ማለት ነው? a square plus 2ab plus b square እንለዋለን ማለት ነው። ስለዚህ ይሄ a ነው ማለት ነው። ስለዚህ square root of 2 times square root of 2 ምንድነው የሚሆነው? 2 ነው። 2 plus 2 times square root of 2 times square root of 3 square root of 6 ማለት ነው። plus 3 ይሆናል ማለት ነው። ስለዚህ ይሄንን 2 plus 3 ማለት 5 ነው። 5 plus 2 square root of 6 ማለት ነው ይሆናል። ስለዚህ ይሄ ማለት ይሄንን መተካት ይችላል ማለት ነው። ስለዚህ ምን ይሆናል ማለት ነው? square root of 2 plus square root of 3 minus 1 over ይህ ምን ይሆናል ማለት ነው? 5 plus 2 square root of 6 እዚህ ጋር ግን እዚህ ጋር ሌት ያልን ቦታ እቺ 5 ነች። አሁን እዚህ ጋር 5 እቺን 5 አድርጉልኝ። እዚህ ጋር እቺ 3 5 ነች። እቺ 3 አሁንም 5 ነች። እዚህ ጋር 5 ነች። እዚህ ጋር ይሄ 5 ስለሚሆን ምንድነው የሚሆነው? እዚህ ጋር 10 ነው የሚሆነው ምክንያቱም square root of 2 times square root of 5 10 ነው የሚሆነው። ስለዚህ 10 10 ይሆናል። እቺ ደግሞ 5 ነው የምትሆነው። ስለዚህ መስለኝ ነው። ሶ እዚህ ጋር ምን ይቀራል ማለት ነው? 2 ሲደመር 5 7 ስለዚህ 7 7 ይሄኛውስ 10 የሚሆነው ማለት ነው። ስለዚህ እዚህ ጋር እንምጣና እዚህ ጋር ምን ይሆናል ማለት ነው? ይሄ እቺ 7 ትሆናለች ማለት ነው። እቺ 7 ነው የምትሆነው። ስለዚህ 7 plus 2 square root of 10 ይሆናል ማለት ነው። minus 1 እቺ እዚህ ጋር minus 1 ስላለች ማለት ነው። ስለዚህ ይሄ ማለት ደግሞ የተወሰነ መቃለል ይችላል። ስለዚህ square root of 2 plus square root of 5 minus 1 over 2 square root of 6 plus 6 ይሆናል ማለት ነው። እዚህ ጋር 6 ሳይሆን 10 ነው አይደል? እዚህ ጋር 10 ነው። ስለዚህ እቺ 10 ትሆናለች። እዚህ ጋር 10 10 ይሆናል ማለት ነው። ይሄንን ቦታ እንዲበቃን ወደዚህ እናምጣውና ስለዚህ ምን ይሆናል ማለት ነው? ወደዚህ እናምጣው square root of 2 plus square root of 5 minus 1 over 2 square root of 10 plus 6 ይሆናል ማለት ነው። times ይህን ራሽናል እንደሆነ አሁንም ራሽናል አንሆንም ማለት ነው። ስለዚህ second step rationalization እናደርገዋለን። ስለዚህ ስናደርግ ምን ይሆናል ማለት ነው? ይሄንን ፕላስ ከሆነ ማይነስ አድርገን ነው የምናበዛው ብለናል። ስለዚህ 2 ስኩዌር ሩት ኦፍ 10 ማይነስ 6 ሁለቱንም ኖሚኔተሩንም ዲኖሚኔተሩንም በዚህ እናበዛዋለን። ስለዚህ 2 ስኩዌር ሩት ኦፍ 10 ማይነስ 6 ይሆናል ማለት ነው። ስለዚህ ይሄንን የላኛውን አባዙት። ስታባዙት የሚመጣው 4 square root of 2 4 square root of 2 minus 2 square root of 5 5 minus አሁንም 2 square root of 10 plus 6 ነው የሚመጣው። የሰረኛው ደግሞ ስናበዛው ይሄንንና ይሄንን ስናበዛው ምንድን ነው የሚሆነው? ይሄ ሲባዛ ይሄ ሲቀነስ 6 ሲባዛ 6 ነው። ይሄ ሲባዛ ይሄ ስንት ነው የሚሆነው? 20 ነው አይደል የሚሆነው? የመጀመሪያ 2 square root of 10 times 2 square root of 10 ምን ይሆናል? 40 ነው የሚሆነው። 40 ይሆናል ሲቀነስ 36 ነው የሚሆነው። 6 ሲባዛ 6 36 ስለሆነ ስንት መጣ ማለት ነው? 4 ይመጣል። ስለዚህ ከስር 4 ይሆናል ማለት ነው። እዚህ ጋር የጋራ ወይ ደግሞ ይሄንን
ሁሉንም ለሁለት ለሁለት ብናቃለለው አራት ለሁለት እዚህ ጋር 2 ስኩዌር ሩት ኦፍ ምንድነው የሚያጣው 2 ማይነስ እዚህ ጋር እቺ 2 ተጣፋለች ስንት ይሆናል ስኩዌር ሩት ኦፍ 5 እዚህ ጋር 10 ነው ባይዘው እዚህ ጋር 10 ነች እቺ እንዳትሳሳቱ እቺ ማለት ነው 10 ነች ስለዚህ ማይነስ እዚህ ጋር እቺ 2 ተጣፋለች ስኩዌር ሩት ኦፍ 10 እዚህ ጋር 6 ለ2 3 ማለት ነው ፕላስ 3 ኦቨር 2 ማለት ነው ስለዚህ ዲን በዚህ መልኩ መስራት ይችላልላችሁ ወደ 14ኛ ጥያቄ እንሄዳለን 14ኛ ጥያቄ ይሄ 13ኛው ነው የሰራነው ነው ተደርቦ መጥቶ find an irrational number between 1 in the 1 over 7 in the 2 over 7 rational irrational number ያለ ማህልን between ሁለት ቁጥሮች አሉ ሁለት irrational numbers ማህል ያሉ ቁጥሮችን ለማግኘት ፎርሙላ አለን አይደለ ምንድነው እናደርገው and ወይ ደግሞ ለምሳሌ a እና b በግምት ማወቅ እንችላለን ነገር ግን በፐርፌክት ሆነ ለማግኘት ለምሳሌ a እና b ማህል ያሉ ቁጥሮችን አገኙ ብንባል ምንድነው እናደርገው a plus b over 2 ነው የምንለው ማለት ስለዚህ ይሄ a over b over 2 ስናረክ እነዚህ ሁለቱ ማለት ነው የሚገኘው አሁንም ያችን 1 over 7 ነው 1 over 7 plus 2 over 7 እናረጋለን ስንት እናገኛለን 3 over 7 እናገኛለን ማለት ሶ 3 over ሲካፈል 2 over 2 ይቀርና over 2 እናደርጋለን ማለት ነው ይሄ ማለት ስንት ማለት ነው 3 over 14 ማለት ስለዚህ እነዚህ ሁለት ቁጥሮች ማለት 1/7 እና 3/4 የሚገኘው 1/7 እና 2/7 ማለት ነው 3/14 ማለት አሁንም ሌላ ለማግኘት ይሄንን እና ይሄንን እንደምራለን ከዛ ደግሞ ይሄንን አይነን እንደዚህ ያለን ያረዘምን እንዴታል ሌላ ሁለተኛ ለማግኘት ከፈለኩን የቱን ነው እንደምራለን ይሄንን እና ይሄንን ደምሬ ለሁለት ማካፈል ማለት ስለዚህ ስደምረው 1/7 ሲደመር 3/14 ስንት ነው የሚመጣው 5/14 ሲካፈል ለሁለት እናደርጋለን ብያለሁ ለሁለት እናካፍለው 5/28 ስለዚህ እዚህ ጋር 1/7 እና 3/14 ማለት ስንት ይገኛል 5/28 ስለዚህ 1/7 እና 3/14 ማለት የሚገኘው 5/28 ማለት 28 ኮማ 3/14 2/7 እንደዚህ ያለን አሁንም እዚህና እዚህ ማለት የሚገኝ እንደገና እዚህና እዚህ ማለት የሚገኝ ያለን ለሁለት ለሁለት ያካፈልን እየደመርን ሜድ እንችላለን ለጊዜው ግን እነዚህን ሁለት ቁጥሮች ሊስት ማድረግ እንችላለን እዚህ ማhall ያሉ ቁጥሮች ግን ሁሉንም ማግኘት አንችልም ሁሉንም ሊስት ማድረግ አንችልም ምክንያቱም 1/7 እና 2/7 ማhall ቁጥረን የማንጨርሰው ቁጥር ነው ያለው ማለት ነው ቁጥረን የማንጨርሰው rationalም irrationalም ነምበሮች ይኖሩናል ማለት ነው ስለዚህ ነገር ግን ፎርሙላው በዚህ መልኩ እንደምሰሩ ለማሳየት ያለ 15ኛ ምንድነው የሚለው given sorry ስለዚህ 15ኛ ላይ ተሰጠን ይሄ ተሰጥቶን እዚህ ጋር እነዚህ አሉ then find abcd ነው ያለ ይሄንን ያው rationalize እናደርገው ነው rationalize denominators እናደርገው ወይ ደግሞ rational denominator እናደርገው እንደዚህ ይመጣል እነዚህ ኮፊሽንቶቹ ስንት ይሆናሉ የሚለው ለማወቅ መጀመሪያ ይሄንን ምን ማድረግ አለብን square root of 2 plus square root of 3 over 4 plus square root of 3 ነው የተሰጠን መጀመሪያ ማለት ነው then ይሄ rational እንደሆነ የሰረኛው በስንት ማብዛት አለብኝ 4 minus square root of 2 አርጋን ማብዛት አለብን ስለዚህ የላኛውንም ማብዛት አለብን የሰረኛውን የሰረኛውን ካበዛው ምክንያቱም የሰረኛውንም የላኛውንም በአንድ አይነት ቁጥር ካበዛው ቁጥሩ እኩል ነው የሚሆነው ማለት ስለዚህ ከዚህ ጋር እኩል እንደሆነ የኛውንም የሰረኛውንም ማብዛት አለብን ስለዚህ 4 minus square root of 2 over 4 minus square root of 2 እንላለን ይሄን ስናበዛው በአራት ይሄን ሁሉንም በኔጌቲቭ ስኩዌር ሩት ኦፍ 2 ይሄን ሁሉንም ነው ማበዛው 4 times square root of 2 ምን ይሆናል 4
square root of 2 ይሆናል እንደገና 4 times square root of 3 4 square root of 3 ይሆናል በ4 ጨርሰን አሁን ደግሞ በኔጌቲቭ 2 ኔጌቲቭ 2 እዚህ ጋር ኔጌቲቭ 2 ሳይሆን እቺ 3 ነች ይቀርታ እቺ 3 ነች እዚህ ጋር እቺም 3 ነች እቺም 3 ነች እዚህ ጋር ቁጥር መቀየር አንዳንዴ ያጋጥማል ስለዚህ 3 3 ነው ስለዚህ በስኩዌር ሩት ኦፍ 3 እናበዛለን ስኩዌር ሩት ኦፍ 2 ታይምስ ስኩዌር ሩት ኦፍ 3 ምንድነው የሚሆነው ስኩዌር ሩት ኦፍ 6 ነው የሚሆነው ስኩዌር ሩት ኦፍ 6 ስኩዌር ሩት ኦፍ 3 ታይምስ ስኩዌር ሩት ኦፍ 3 ምን ይሆናል ስኩዌር ሩት ኦፍ 9 ይሆናል ሲወጣ ስኩዌር ሩት ኦፍ 3 ይሆናል ማለት ነው 9 ከስኩዌር ሩት ሲወጣ ኦቨር እዚህ ጋር 4 ሲባዛ 4 16 ነው ስለዚህ 16 ሲቀነስ ስኩዌር ሩት ኦፍ 3 ታይምስ ስኩዌር ሩት ኦፍ 3 ስኩዌር ሩት ኦፍ 9 ስኩዌር ሩት ኦፍ 9 ከስኩዌር ሩት ሲወጣ ስኩዌር ሩት ኦፍ 9 ነው የሚሆነው 9 ከስኩዌር ሩት ሲወጣ ስኩዌር ሩት ኦፍ 3 ይሆናል ስለዚህ ሶሪ 3 ብቻ ይሆናል ከስኩዌር ሩት ሲወጣ 3 ማይነስ 3 ይሆናል ማለት ነው ስለዚህ እዚህ ጋር ሲምፕሊፋይ የሚሆን የለንም ማለት ነው ወይም ደግሞ ኖሚኔተሩ ኢንዴክሱ እና ኢንዴክሱ የተመሳሰለ እንዲሁም ራዲካንዱ እና ራዲካንዱ የተመሳሰለ ስለሌለ ምንም እንደመረው ነገር የለም ስለዚህ ምን ይሆናል 4 square root of 2 plus እዚህ ጋር 4 አለን እዚህ ጋር 4 አለን ይላችሁ እዚህ ጋር ስለታት ምክንያቱም 4 times square root of 3 አርገን ነው እዚህ ጋር 4 የሚመጣ ምክንያቱም 4 ሲባዛ square root of 3 ብለናል አልቀደም ስለዚህ 4 square root of 3 3 ይሆናል minus square root of 6 minus 3 over 13 ማለት ነው ይሄንን በምን መልኩ መጻፍ እንችላለን እንደገና 4 over 13 square root of 2 plus 4 over 13 square root of 3 minus 1 over 13 square root of 6 minus 3 over 13 ማለት እንችላለን ማለት ስለዚህ እዚህ ጋር እንደምናየው እዚህ ጋር የስኩዌር ሩት ኦፍ 2 ኮኤፊሺየንት ከኤ ጋራ እኩል መሆን አለበት ማለት ነው። ስለዚህ ይሄና ይሄ እኩል እንዲሆን አሁን ምን እናመጣለን? ይሄን ራሽናላይዝ እናደርገው ይሄ መጣልን አይደለ? ስለዚህ ምን እናደርጋለን ማለት ነው? 4 over 13 ስኩዌር ሩት ኦፍ 2 plus 4 over 13 ስኩዌር ሩት ኦፍ 3 minus 1 over 13 square root of square root of 6 ብለን እዚህ ጋር ቦታ እንዲበቃን ይሄንን እናጣፈዋለን ስለጣፍ ነው ኦሬዲ minus ማነች የምትቀረኝ negative 3 over minus 3 over 13 እኩል ይሆናል ከማጋን ይተባል ከዚህ ጋር ስለዚህ a square root of 2 plus b square root of 3 plus c square root of 6 ማለት ነው እዚህ ጋር ብቻ እናጥፋት plus d ነው የተባለ ስለዚህ እዚህ ጋር square root of 2 ስር ያለው ኮኤፊሺየንት 4 13ኛ ነው ስለዚህ square root of 2 ስር ያለው ኮኤፊሺየንት ይሄና ይሄ እኩል እንዲሆን ግዴታ እቺ a ከዚህ ጋር እኩል መሆን አለበት ስለዚህ የa value ስንት ነው ማለት ነው 4 over 13 ማለት ነው የbis ደግሞ square root of 3 ስር ያለው እዚህ ጋር square root of 3 ስር ያለው 4 over 13 ነው ስለዚህ b is equal to 4 over 13 ይሆናል ማለት ነው c ስር ያለው ደግሞ square root of 6 ነው ስለዚህ ከዚህ ኮኤፊሺየንት ጋር እኩል መሆን አለበት ስለዚህ ምን ይሆናል ኔጌቲቭ 1 over 13 ይሆናል እዚህ ኮንስታንቱ ደግሞ እዚህ ጋር እንደምናየው 3 13ኛ ነው ከዲ ጋር ማለት ነው ስለዚህ d is equal to ኔጌቲቭ 3 over 13 ስለዚህ በዚህ መልኩ 15ኛንም መስራት እንችላለን ወደ 16ኛ ጥያቄ እናልፋለን 16ኛ ጥያቄ ምንድነው የሚለው ሲምፕሊፋይ ኢች ኦፍ ዘ ፎሎዊንግ ነው የሚለው እዚህ ጋር ከዚህ በፊት ምን ብለናል
ራዲካል ውስጥ ያለን ቁጥር ለመደመር ግዴታ ምን መመሳሰል ያለበት ብለናል። ለምሳሌ ስኩዌር root of እዚህ ጋር x ቢሆን እቺ n ትሆንና ሲደመር አሁንም ራዲካል ኦፍ y እና እዚህ ጋር m ብትሆን ደግሞ ኢንዴክሱ m። ሶ ይሄን ቁጥር ለመደመር ግዴታ ምን መመሳሰል አለበት? አንደኛ የx value እና የy value አንድ አይነት መሆን አለባቸው። ሁለተኛ ኢንዴክሱም አንድ አይነት መሆን አለበት m እና n ማለት ነው። ከዛ በኋላ ነው መደመር የሚችለው። መደመር ላይና መቀነስ ላይ ግዴታ ምን መመሳሰል አለበት ማለት ነው? ኢንዴክሱም ራዲካንዱም መመሳሰል አለበት። ስለዚህ በዚህ መሰረት ኤል ያለውን ስናይ እዚህ ጋር የተሰጠን 7 ስኩዌር root of 2 plus ስኩዌር root of 8 minus ስኩዌር root of 18 ነው የተሰጠን። ይሄ ማመሳሰል እንችላለን። አሁን ኢንዴክሳቸው የሶስቱም 2 2 ነው። ኢንዴክሱ ምንም ከሌለበት እዚህ ጋር ካልተጻፈ 2 ነው ብለናል ዲፎልቱ። ስለዚህ ስኩዌር root ነው ማለት ነው። ስለዚህ ምን ይሆናል? 7 ስኩዌር root of 2 ፕላስ 8 ማለት ምን ማለት ነው? 8 ማለት 2 ዘ ፓወር ኦፍ 2 ዘ ፓወር ኦፍ ስንት ማለት ነው? 3 ማለት ነው። ወይም ደግሞ 4 ታይምስ 2 ማለት ነው አይደል? 4 ታይምስ 2 ስለዚህ 8 ማለት 4 ታይምስ 2 ነው። ይህ ማለት ደግሞ ስኩዌር root of 4 ታይምስ ስኩዌር root of 2 ማለት ነው አይደል? ስለዚህ 4 ይወጣል 2 ሆኖ 2 ስኩዌር root of 2 ይሆናል ማለት ነው። ስለዚህ 8 ማለት 2 ስኩዌር root of 2 ይሆናል ማለት ነው። 18 ማለት ደግሞ ስኩዌር root of 18 ማለት ደግሞ ምን ማለት ነው? ስኩዌር root of 9 ታይምስ 2 ማለት ነው። ሶ ይሄ ደግሞ ምን ማለት ነው? ስኩዌር root of 9 ታይምስ ስኩዌር root of 2 ማለት ነው። ሶ ስኩዌር root of 9 ማለት 3 ነው። 3 ስኩዌር root of 2 ይሆናል ማለት ነው። ስለዚህ ማይነስ 3 ስኩዌር root of 2 ማለት ነው ይሄ ማለት። ስለዚህ አሁን እንደምናየው የሶስቱ ኢንዴክሳቸው ራዲካንዳቸው ይዛችሁ 2 2 2 ነው። ስለዚህ ራዲካንዱ የሁሉም እኩል ነው ማለት ነው። ኢንዴክሱን ስናይ የሁለቱም ስኩዌር root ነው ወይ ደግሞ 2 2 ነው። ስለዚህ ኮኤፊሺየንቱን ብቻ መደመር ነው የሚጠበቅብን ማለት ነው። ወይም ደግሞ እዚህ ጋር ስንትን የጋራ ማውጣት ይችላል? ስኩዌር root of 2ን የጋራ ሳወጣ እዚህ ጋር ስንት ይቀራል? 7 እዚህ ጋር 2 እዚህ ጋር 3 ማለት ኔጌቲቭ 3 ስኩዌር root of 2 ማለት ነው። ስለዚህ እቺ ስኩዌር root of 2 ይሄን ሁሉ ማብዛት ይችላል ማለት ነው። ስለዚህ 7 ሲደመር 2 9 ነው። 9 ሲቀነስ 3 6 ስለዚህ 6 ስኩዌር root of 6 ስኩዌር root of 2 ይሆናል ማለት ነው። ስለዚህ ለኤ መልሳችን 6 ስኩዌር root of 2 ብለን መመለስ እንችላለን። ወደ ቢ ላይ ስንሄድ ቢ ላይ የተሰጠን ይሄ ነው። ሲባዛ ላይ ይሄ ምን ብለናል ከዚህ በፊት? ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ከተባለን ይሄ ማለት እዚህ ጋር ማይነስ እዚህ ጋር ፕላስ ከሆነና ተመሳሳይ ቁጥሮች ከሆኑ ምን ማድረግ እንችላለን? ይሄ ሲባዛ ይሄ እና ይሄ ሲባዛ ይሄ አድርገን መውሰድ እንችላለን። ስለዚህ ኤ ታይምስ ኤ ኤ ስኩዌር ይሆናል ማይነስ ማይነስ ኤ ታይምስ ቢ ማይነስ ቢ ስኩዌር ማለት ነው። ስለዚህ በዚህ መሰረት ይሄና ይሄ አንድ አይነት ናቸው። ስለዚህ መውሰድ እችላለሁ ማለት ነው ራሱ። ስለዚህ ምን አደርጋለሁ ማለት ነው? 1 ኦቨር 3 ኢንቱ ስኩዌር root of 5 ማይነስ ስኩዌር root of 2 ታይምስ ስኩዌር root of 5 ፕላስ ስኩዌር root of 2 ማለት ነው። ይሄ ማለት ምን ማለት ይሆናል? ይሄን ይሄን ማብዛት እንዲሁም ይሄን ይሄን ማብዛት ማለት ነው። ስለዚህ ስኩዌር root of 5 ታይምስ ስኩዌር root of 5 ስኩዌር root of 25 ነው። ስኩዌር root of 25 5 ነው። ስለዚህ እዚህ ጋር 1 over 3 into 5 ማይነስ ስኩዌር root of 2 ታይምስ ስኩዌር root of 2 ስንት ነው? ስኩዌር root of 4 ነው። ስኩዌር root of 4 ከስኩዌር root ሲወጣ 2 ሆኖ ይወጣል። ስለዚህ እንዲሆናል። ይሄ ማለት ደግሞ 1 over 3 ከአምስት ለሁለት ስንቀንስ 3 ነው። 3 በ3 ይቀራል፣ 3 በ3 ይጠፋል፣ 1 ቀረን ማለት ነው። ስለዚህ ለቢ መልሳችን አንድ ብለን መመለስ እንችላለን። ወደ
سيلاي نالفال سيلاي تساتن 3 square root of 28 سيكافل 8 square root of 7 نمبني هي مالا من مالتنا 3 square root of 28 سيكافل مالت over مارغن ratio مارغن سلازي 8 square root of 7 كازي بفيت من بلنا square root of 28 مالت من مالتنا square root of 4 times 7 مالت هي مالت دمو square root of 4 times square root of 7 مالت سلازي square root of 4 زيغا simplify ونال ولتوني ودال 7 ግን አይወጣም እንደዚህ 2 square root of 7 ይሆናል ማለት ስለዚህ square root of 28 ማለት ምን ማለት ነው 2 square root of 7 ማለት እዚህ ጋር 2 times 3 6 ይሆናል ማለት ነው ስለዚህ 6 square root of 28 ማለት 2 square root of 7 ስለሆነ 2ን አባስተን 6 አርገናል 7ን እዚህ ጋር መቀረ over 8 square root of 7 ይሆናል እዚህ ጋር square root of 7 በsquare root of 7 ይጠፋል ስንት ቀረን ማለት ነው 6 over 8 ይሄን ለሁለት ለሁለት እናቃለለው 6 ለሁለት 3 ነው 8 ለሁለት 4 ነው ስለዚህ ስንት ይመጣል ማለት ነው 3 አራተኛ ይመጣል ማለት ነው ለሲመልሳችን 3 አራተኛ ሆነል ዲሌ ወደ ተሰጠን እንሄዳለን ዲሌ ተሰጠንን በምናይበት ጊዜ እዚህ ጋር ምን ማድረግ እንችላለን ይሄ ማለት መጀመሪያ ይሄ ውስጥ ያለውን እንስራ ስለዚህ 4th root of እዚህ ጋር 4th root of b square times እዚህ ጋር ይሄ ማለት ምን ማለት ነው ይሄ ማለት cube root of b square አይደለም የሚለው ይሄንን ወደ exponent ብንቀይረው ምን ይሆናል b square the power of 1 over 3 ማለት ነው ይሄ ማለት ደግሞ ምን ማለት ይሆናል ወደ ውስጥ እነዚህ ፓወሮቹ ማብዛት እንችላለን ስለዚህ b the power of 2 over 3 b the power of 2 over 3 ይሆናል ማለት ነው ስለዚህ a b the power of 2 over 3 ማድረግ እንችላለን ማለት ነው ሲባዛ ላይ ደግሞ ቤዞቹ ከተመሳሰሉ ፓወሮቹን መደመር እንችላለን ስለዚህ እዚህ ጋር ቤዙ እዚህ ጋር b ነው እዚህም b ነው ስለዚህ መደመር እንችላለን ማለት ነው ስለዚህ b the power of 2 plus 2 plus 2 over 3 ስናደርግ ይሄ ምን ይመጣል b the power of እነዚህ ሁለቱን ደምሯቸው 2 ሲደመር 2 3ኛ 8 3ኛ ይመጣል ማለት ነው ስለዚህ ውስጥ ያለው ምን ሆነ ማለት ነው 4 root of b the power of 8 over 3 ሆነ ማለት ነው ሶ አሁንም ይሄንን ደግሞ በራዲካል የተጻፈውን ወደ ኤክስፖነንት ስንቀይረው ምን ይሆናል እንደገና b the power of 8 over 3 again the power of 1 over 4 ማለት ስለዚህ እነዚህ ፓወሮቹ ወደ ውስጥ ይባዛሉ ስናበዛቸው b the power of 8 over 12 ይመጣል ማለት ነው 12 ይመጣል ይሄ ለሁለት ለሁለት ለአራት ለአራት ማቃለል እንችላለን 8 ለአራት 2 ነው 2 the power of 3 ማለት ነው እዚህ ጋር 12 ለአራት 3 ስለሆነ ይሄ ማለት ደግሞ ምን ይሆናል b the power of 2 again the power of 1 over 3 ይሆናል ይሄ ማለት ደግሞ ወደ ራዲካል ስንቀይረው square cube root of እዚህ ጋር 3 እዚህ ጋር ደግሞ b square ማለት ነው ስለዚህ እንደዚህ አድርገን መጻፍ እንችላለን ከፈለግን በዚህ ማስቀመጥ እንችላለን ማለት ነው ዲን በዚህ መልኩ መስራት ትችላላችሁ ይለ ያለውን ስንሰራ ምንድነው የምናደርገው መሰላችሁ ይሄ እቺ square root of 2 ለዚህም ለዚህም ነው የቆመችው ስለዚህ square root of 72 over square root of 2 ማድረግ እንችላለን ማለት ነው square root of 2 ማድረግ እንችላለን ማይነስ አሁንም 3 square root of 24 over square root of 2 ማድረግ እንችላለን መተንተን እንችላለን ማለት ነው ስለዚህ ይሄ ማለት ደግሞ ምን ይሆናል square root አንድ ላይ የጋራ ማስገባት እንችላለን ነው ስለዚህ
72 over 2 minus 3 into ይህኛውንም square root of ይጋራል ሁለቱ 24 over 2 እንዲማረግ እንችላለን ማለት ነው። እንግዲህ ስናደርግ ምን ይሆናል ማለት ነው? 72ን ለ2 ስናካፍለው 36 ነው። ስለዚህ square root of 36 minus 3 24 ለ2 ስናካፍል ደግሞ square root of 12 ነው የሚሆነው። square root of 12 ማለት ደግሞ ምን ማለት ነው? square root of 12 ማለት ደግሞ ከማጋኩሉ square root of 12 ማለት 4 ሲባዛ 3 ጋራ እኩል ነው። ይሄ ማለት ደግሞ ምን ማለት ነው? square root of 2 square root of 4 times square root of 3 ማለት ይችላል። square root of 4 ማለት 2 ሆኖ ይወጣል፣ 3 ግን እዛው ነች አትወጣም። ስለዚህ square root of 12 ማለት 2 square root of 3 ነው። 2 square root of 3 times 3 square root of 6 square root of 3 ማለት እንችላለን። 36 ከስኩዌር ሩት ሲወጣ 6 ይሆናል። 6 ሲቀነስ እዚህ ጋር 3 ሲባዛ 12 ማለት ደግሞ 2 ስኩዌር ሩት ኦፍ 3 ስለሆነ 6 ስኩዌር ሩት ኦፍ 3 ይሆናል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? 6ን ይጋራ አውጥተን እዚህ ጋር 1 ማይነስ ስኩዌር ሩት ኦፍ 3 ማለት ይችላል ማለት ነው። ስለዚህ ለኢ መልሳችን እንደዚህ ይሆናል ማለት ነው። ወደ ኤፍ እንሄዳለን። ኤፍ ላይ ያለው ጥያቄ ምንድነው የሚለው? ይሄ ማለት 72 ማለት ምን ማለት ነው? 72 square root of 72 ማለት ምን ማለት ነው? ምን ማድረግ እንችላለን? square root of 36 times 2 ማለት እንችላለን። ይሄ ማለት ደግሞ ለየብቻ ስንት ነው እንትን square root ውስጥ square root of 36 times square root of 2 ነው የሚሆነው። ይሄ ማለት ምን ይሆናል? 6 square root of 2 ይሆናል ማለት ነው። ስለዚህ 72 ማለት 6 square root of 2 ነው ማለት ነው። ስለዚህ 6 square root of 2 times 2 12 square root of 2 over 3 ማለት ይችላል ማለት ነው። ሲቀነስ ይሄ 128 ማለት ደግሞ square root of 128 ማለት 128 ማለት ምን ማለት ነው? square root of 64 ሲባዛ በ2 ማለት ነው። ሲባዛ በ2 ማለት 64 ሲባዛ በሁለት ማለት ነው። ይሄ ማለት ደግሞ ምን ማለት ነው? square root of 64 times square root of 2 ማለት ነው። 60 square root of 64 ማለት 8 ሆኖ ይወጣል። እቺ square root of 2 እንደነበረች square root of 2 ትሆናለች ማለት ነው። ስለዚህ 128 ማለት ምን ማለት ነው? 8 square root of 2 ማለት ነው። ስለዚህ 28 ማለት ይሄን ከሆነ 8 times 3 24 ይሆናል ማለት። ስለዚህ 24 square root of 2 over 4 ማለት ነው። ይሄኛ ያው 8 ሲባዛ 3 24 ስለሆነ እቺ 3 ይሄ over 4 ይሆናል ማለት ነው። እንደዚህ ነው። ይሄኛው ማለት ደግሞ ምን ማለት ነው? 5 square root of 1 over 2 ይሄ ማለት ደግሞ ምን ማለት ነው? 5 into square root of 1 over square root of ቱ ብለን መተንተን እንችላለን ማለት ነው። ስለዚህ ይሄ ማለት ደግሞ ምን ይሆናል? ያው square root of 1 1 ነው። 1 times 5 5 over square root of 2 ማለት ነው። ብዙ ጊዜ denominator እንደዚህው አይቀመጥም። ስለዚህ እዚህ ጋር 5 square root of 2 ይሆናል ማለት ነው። so እቺን rationalize the denominator ማድረግ አለብን። rationalize the denominator ስናደርገው ይሄ ምን ይሆናል? times በsquare root of 2 በsquare root of 2 ማብዛት ነው። ዶኖሚኔተሩ ራሽናል እንደሆነ ማለት ነው። ስለዚህ ይሄ ምን ይሆናል? 5 times square root of 2 5 square root of 2 ይሆናል። square root of 2 times square root of 2 square root of 4 ነው ሲወጣ 2 ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? ይሄ ለ3 ለ3 እናቃለን ምን ይሆናል? 4 square root of 2 ይሆናል minus 24 divided by 4 6 ይሆናል 6 square root of 2 ይሆናል plus ይሄኛው ደግሞ ራሽናላይዝ ዘ ዲኖሚኔተር ስናደርገው ስንት አመጣ? 5 ስኩዌር ሩት ኦፍ 2 ኦቨር 2 መጣ። እዚህ ጋር በምናይበት ጊዜ የሁሉም እዚህ ጋር ኢንዴክሱና ራዲካንዱ ተመሳሳይ ነው። ስለዚህ ስኩዌር ሩት ኦፍ 2ን የጋራ ማውጣት እችላለሁ ማለት ነው። የጋራ ስለዚህ ስኩዌር ሩት ኦፍ 2ን እዚህ ጋር የጋራ ካወጣው የሚቀረኝ 4 ይቀራል። እዚህ ጋር 6 ነች የምቀረው 6
سيدمر خمست ولتانية تقرالي زيغا خمست ولتانية سيبازا بسكور توفتو زيغا مالات إيه أراسي كان سدس نيجاتيف 2 نيجاتيف 2 بلس 5 أوفر 2 سنادرك دمو نيجاتيف 4 بلس 5 يونال أوفر 2 مالات إيه مالات دمو سنتونال أنت ولتانية مالات الذي نزين سدمر أشوك النفس دالوتن سنتمتا أنت ولتانية سيبازا بسكور توف تو مالات إيه سنادرك سنتناغن يالك سكور توف 2 أوفر 2 يمتع المالات الذي F simplify سيهون የቱን ይሆናል ማለት ነው? ይሄን ይሆናል ማለት ነው መልሳችን። በዚህ መልኩ 16ኛ መስራት ይችላልላችሁ ወደ 17ኛ ጥያቄ። እሺ 17ኛ ጥያቄ ምንድነው የሚለው? Each of the following number is correct to one decimal place. Give the upper and the lower bound of each of each ማለት ነው። Using x as number express the range in which the number less in less as inequality ማለት ነው። ይሄ ምንድነው ያለው? ከዚህ በታች የተሰጡን ቁጥሮች ወደ 1 decimal place ተጠጋግተው የተቀመጡ ናቸው ማለት ነው። በፊት ምናልባት ለምሳሌ ይሄ ኤ ላይ ተሰጠን 2.467 እንዲሆን ይችላል። ስለዚህ 1 decimal እዚህ ጋር እቺ ግዴታ ከ5 በታች መሆን አለበት አይደል? ወደ 1 decimal place ምናልባት ይሄ መጀመሪያ የነበረው ቁጥር 4327 እንዲሆን ይችላል ማለት ነው። ወይም ደግሞ 2.43 ሊሆን ይችላል ማለት ነው። የቱ ቁጥር እንደሆነ አናውቀውም ማለት ነው። ስለዚህ ይሄ ቁጥር ሲጠግ ወደ 1 decimal place እናጠጋጋው 2.4 ሆነ ማለት ነው። ስለዚህ እነዛ ቁጥሮች ሳይጠጋጋ በፊት የነበረው ቁጥር ስንት ይሆናል? ስንት ይሆናል? ስንት ይሆን ነበር ማለት ስንትና ስንት ማለት ነበር የሚገኙት እነዚህ ቁጥሮች ማለት ነው። ስለዚህ እኛ አሁን አፐር ባውንድ እና ሎወር ባውንድ እናገኛለን። አፐር ባውንድ እዚህ ላይ ኤ ለምሳሌ አፐር ባውንድ ስንፈልግ ምንድነው የሚሆነው? እዚህ ጋር የወል የዋን ዴሲማል ፕሌስ ወይስ 4 ማለት ነው። የመጨረሻው ስንት ነው? 4 ነው። 4 የሚገኘው ስንት ላይ ነው? ስንተኛው ቤት ላይ ነው? 1 ኦቨር 10 ላይ ነው የሚገኘው ማለት ነው። ይሄ ማለት ደግሞ 0.1 ነው። ሲካፈል ለሁለት ስናደርገው ይሄንን 0.05 ነው የሚሆነው ማለት ነው። ስለዚህ የዚህን አፐር ባውንድ ለማግኘት ምንድነው? ሎወር ባውንዱን መጀመሪያ ሎወር ባውንዱን ለማግኘት ምን እናደርጋለን ማለት ነው? ከ2.4 ላይ ሲቀነስ 0.05 እናደርጋለን። ይሄ ስንት ይመጣል ማለት ነው? ስንቀንሰው 2.35 ይመጣል 35 ይመጣል ማለት ነው። ስለዚህ ሎወር ባውንዱ የዚህ 2.35 ይሆናል ማለት ነው። አፐር ባውንዱን ደግሞ ለማግኘት መደመር ነው። ስለዚህ አፐር ባውንድ ኦፍ 2.4 ለማግኘት ደግሞ 2.4 ፕላስ ለምን እናደርጋለን 0.05 ስንደምርበት ስንት ይሆናል? 2.45 ይሆናል ማለት ነው። ስለዚህ ይሄ ቁጥር ሳይጠጋጋ በፊት ይሄ ቁጥር ሳናጠጋጋው በፊት ያቺ የምትጠጋጋው ቁጥር ይማና ማባለች 2.35 እና 2.45 ከዚህ ውስጥ አይወጣም ነበር ማለት ነው ይሄ ሳይጠጋጋ በፊት። ስለዚህ x-ን እንደዛች ሳትጠጋጋ በፊት የነበረችው ነምበር ነች ብላችሁ ወሰዱና አስቀምጡት ነው ያለን። ስለዚህ ምን እናስቀምጣለን ማለት ነው? 2.35 ሌዛን ኦር ኢኳል ቱ x ኢኳል ቱ ቺን ያካትታል ማለት ነው። ስለዚህ ሌዛን 2.45 ማለት ነው። 45 ይሆናል ማለት ነው። 2.45 ይሆናል ማለት ነው። እዚህ ጋር ኢኳል አናደርግም ምክንያቱም 2.45 የሚጠጋጋው ወደ 2.47 ወደ 2.5 ነው። ለዛ ነው እቺን ኢንክሉድ ያደረጋት ማለት ነው። ምክንያቱም እዚህ ጋር 2.45ን አሁን ወደ 1 decimal place አጠጋጉ ብንባል እቺን ልናጠፋ ስለሆነ እቺ ደግሞ 5 እና ከ5 በላይ ከሆነ የበፊቱ ቁጥር ላይ ከሱ በፊት ያለው ቁጥር ላይ አንድ ደምረው ስለሚንባል 5 ትሆንብናል። በዚህ ምክንያት 2.5 ብቻ ነው ማለት ነው የሚሆነው። 2.5 ስለሚሆን እቺን 4.5ን አያካትትም። ከ4 ነጥብ 2 ነጥብ
አራት አምስት በታች ያሉ ቁጥሮችን ግን ሁሉንም ያካትታል ማለት ነው። ስለዚህ ያቺ ነምበር የምትገኘው የትና ማናማ መሀል ነው? 2.35 እና 2.45 መሀል ነው የምትገኘው ብለን ለኤ መናገር እንችላለን። ወደ ዋን ዴሲማል ፕሌስ ከመጠጋጋቱ በፊት ሳትጠጋጋ በፊት የነበረችው ነምበር የት መሀል ነው የምትገኘው ማለት ነው? እዚህ መሀል ነው የሚገኘው ብለን መናገር እንችላለን ማለት ነው። ወደ ቢ ላይ ስናልፍ ቢ ላይ የተሰጠን ጥያቄ ይሄ ነው። ይሄኛው ወደ ዋን ዴሲማል ፕሌስ ስለሆነ ተጠጋግቶ የተቀመጠው፣ አሁን አፐር ባውንዱን እንፈልጋለን። የዚህ አፐር ባውንድ እዚህ ላይ ልክ እንደ ቅድማችን 0.05 ነው የምንደምርበት። ስለዚህ የምንቀንሰው እና የምንደምረው ለሎወር ባውንዱ የዚህ ምን ይሆናል ማለት ነው። ሎወር ባውንዱ ከዚህ ላይ ይህን መሰን ቀንስ ስንት ይሆናል? 10.55 ነው የሚሆነው ማለት ነው። 5.5 ሎወር ባውንድ። አፐር ባውንዱ አፐር ባውንዱ ደግሞ 10.65 ነው የሚሆነው። 6.5 ይሆናል። ይሄኛውና ማለት አፐር ባውንዱ እና ሎወር ባውንዱ የዚህ ነበር ይሄኛው። ከዛ 10.6 ይሄ ወደ ዋን ዴሲማል ፕሌስ ተጠጋግቶ የተቀመጠ ቁጥር ነው። ይሄ ቁጥር ሊሆን የሚችለው እነዚህ መሀል ነው ሳይጠጋጋ በፊት ወደ ዋን ዴሲማል ፕሌስ ሳይጠጋጋ በፊት ማናማ መሀል ነው። በእርግጠኝነት ብላችሁ መናገር ትችላላችሁ። 10.55 እና 10.65 መሀል ነው የሚገኙ ብላችሁ መናገር ትችላላችሁ። ይሄ አኩሬሲ የምንሰራበት አንዱ ሜትር ነው ማለት ነው። ስለዚህ ያቺ ሳትጠጋጋ በፊት የነበረችው ቁጥር ኤክስ ብንላት ይቺ ኤክስ ነው የምትገኘው ማለት ነው። 10.55 ሌስ ዛን ኦር ኢኳል ቱ፣ ይህንም ማካተት እንችላለን። ምክንያቱም ይችን ወደ ዋን ዴሲማል ፕሌስ እዚህ ጋር ስናጠጋጋ ይችን ልናጠፋት ማለት፣ ከዴሲማል ቀጥሎ አንድ ቁጥር ነው መቅረት ያለበት ወደ ዋን ዴሲማል ፕሌስ ስናጠጋጋ። ስለዚህ 10.5 ነው የሚሆነው ማለት ነው። ስለዚህ በዚህ መሰረት ምን እናደርጋለን ማለት ነው? 10.55 ሌስ ዛን ኤክስ ሌስ ዛን 10.65 ማለት ነው። 10.65 ማለት ነው። 65 ማለት ነው። ስለዚህ ለቢ መልሳችን ይሄን ይሆናል ማለት ነው። እንደገና አፐር እና ሎወር ባውንዱ ይሄን ይሆናል ማለት ነው። ወደ ሲ ላይ እንሄዳለን። አሁንም ይሄንን ሲ ላይ የተሰጠንን በምናይበት ጊዜ ሲ ላይ የተሰጠን 2.0 ነው። ስለዚህ ሊስቷ ማነች ማለት ነው። እዚህ ጋር ዲጂቷ ሊስት ዲጂታችን ዜሮ ነች። ዜሮ ደግሞ የምትገኘው ስንት ላይ ነው? አንድ አስረኛ ላይ ነው። አንድ አስረኛ ማለት ያው 0.1 ላይ ነው። ስለዚህ አኩሬሲ ትናችንን ለሁለት ስናካፍለው የምናገኘው 0.05 ነው ማለት ነው። ስለዚህ ሎወር ባውንዱ የዚህ ምን ይሆናል? ሎወር ባውንዱ እዚህ ላይ ስንት መቀነስ ነው? 0.05 ስንቀንስ ከ2.0 ላይ ስንት ነው የምናገኘው? 1.95 እናገኛለን። አፐር ባውንዱ ደግሞ እዚህ ላይ መደመር ነው፣ 2.05 እናገኛለን። ስለዚህ ይቺ ሁለት ከመጠጋጋቷ በፊት የነበረችው ቁጥር እነዚህ መሀል ነው የምትገኘው ማለት። ስለዚህ 1.95 ሌዛ ነው ኢኳልቱ ኤክስ ኤክስ ሌዛ ነው ኢኳልቱ 2.05 ማለት ነው። ስለዚህ ለቢ መልሳችን ይሄን ይሆናል ማለት ነው። ዲ ላይ ስንሄድ ዲ ላይም ያው እዚህ ጋር ሊስቷ ማነች? እዚህ ጋር 5 ነች ማለት ነው። ስለዚህ 5 ደግሞ የምትገኘው 1/10 ቤት ላይ ነው። ይሄ ማለት 0.1 ማለት ነው። ለሁለት ስናካፍል ያው 0.05 ይመጣል ማለት ነው። ስለዚህ ኮሬክሽን ፖይንታችን 0.05 ትሆናለች ማለት ነው። ስለዚህ ምንድን ነው የምናደርገው ማለት ነው? ልክ ሎወር ባውንዱ ይሄ ኔጌቲቭ ስለሆነ ስለዚህ እዚህ ላይ ሎወር ባውንዱን ለማግኘት መቀነስ ነው ብለናል። ስለዚህ ሎወር ባውንድ ኦፍ ዲስ ነምበር ምን ይሆናል ማለት ነው? እዚህ ላይ ይህንን ስንቀንስ ከዚህ ላይ ከዜሮ ኔጌቲቭ 0.5 ሲቀነስ 0.05 ማለት ነው። ይህ ምን ይሆናል ማለት ነው?
negative 0.55 ይሆናል ማለት 55 ይሆናል upper boundu ደግሞ እዚህ ምን ይሆናል upper boundu ምን ይሆናል negative 0.5 low upper bound ለማግኘት accuracy pointታችንን እዚህ ላይ መደመር ነው ስለዚህ 0.05 እንደምራለን ማለት ነው ስለዚህ ይሄ እዚህ ላይ እንደምር ስንት ነው እናገኘው negative 0.45 እናገኛለን ማለት ስለዚህ ያቺ x value ከመጠ ወደ negative 0.5 ከመጠጋጋቷ በፊት የነበረችው ወደ 1 decimal በፊት ወደ 1 decimal point ከመጠጋጋቷ በፊት ያለችው x እነዚህ ሁለቱ upper bound እና lower bound መሃል ላይ ያለችው ማለት ነው ስለዚህ ምን እናደርጋለን ማለት ነው lower bound 0.55 less than or equal to lower bound ያጣቀልለዋል upper bound ደግሞ exclude ያደርጋል ስለዚህ ምን ይሆናል ማለት ነው negative 0.55 less than or equal to x x greater than less than negative 0.45 ይሆናል ማለት ነው ስለዚህ 17ኛን በዚህ መልኩ መስራት ይችላልላችሁ ከ18ኛ ጥያቄ ጀምረን ደግሞ በሁለተኛ ፓርት በሶስተኛ ፓርት እናያለን በፓርት 3 እናያለን ማለት ነው ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ ጥያቄ ወይም አስተያየት ካላችሁ ግን ኮሜንት ላይ ጻፉልኝ መልካም ጊዜ